ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የአገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን ሰብስክራይብ፣ ላይክ እና ሼር በማድረግ አጅሩን ይቋደሱ። ቢስሚላህ ወልሐምዱሊላህ والصلاة والسلام على رسول الله صلى الله عليه وسلم ወንድሞቼ እህቶች ፕሮግራም ዛሬ ኢንሻአላህ ባለው ወቅታዊ ሁኔታ ላይ አንዳንድ ተሳሳዎችን እናደርጋለን። ይህን ሁለት ቀን ሶስት ቀን ያው እንደምናቀው የኢትዮጵያውያን ሙስሊሞች የመጅሊስ ሁኔታና አጠቃላይ የሙስሊሙን ህብረተሰብ ሁኔታ አስመልክቶ መራርና ቁርጠኛ የተሞላበት ትግል ማድረግ ከጀመሩ 7 አመት ሆኗቸዋል። በዚህም ዙሪያ ያው እንደምታውቁት እንግዲህ ብዙ መስዋዕትነቶች ከፍለዋል። አጠቃላይ ድፍን የኢትዮጵያ ሙስሊም ማለት በሚቻልበት ሁኔታ ከዳር እስከ ዳር፣ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ድረስ ተንቀሳቅሶ አይነካም የተባለውን ወይም ደግሞ አይደፈርም የተባለውን የህወሓት ስርዓት ደፍሮ ያስደፈረ እንዲሁም ደግሞ ታግሎ ያታገለ የኢትዮጵያን አጠቃላይ መጻይ ሁኔታ ወይም ደግሞ ወደ ዲሞክራሲያዊ ለውጥ ለህዝብ ፍትህና ሰላም እንዲመጣ ብሎም ደግሞ የሃይማኖት እኩልነት ወይም ደግሞ መብቶች እንዲከበሩ ለማድረግ ብዙ ጥረቶችና መስዋዕትነቶች ተከፍለዋል። በርግጥ የኢትዮጵያ ሙስሊም ፈርቀዳጅ በሰላማዊ ትግል አርአያነቱን ያሳየ ኢትዮጵያዊ ሙስሊም ነው ቢባል የሚካድ حق አይደለም። ኢትዮጵያውያን ሙስሊሞች ለራሳቸው መብት ብቻ አይደለም የታገሉት። የሃይማኖት ነጻነት እንዲመጣ አጠቃላይ በሀገሪቱ ላይ የሃይማኖት ነጻነት እንዲከበር አርአያ ሆነው ምሳሌ ሆነው አሳይተዋል። በዚህ ብቻ አይደለም ያበቁት። አርአያና ምሳሌ ብቻ አይደለም የሆኑት፣ ለዛ የሚከፈለውን ዋጋ ሁሉ ከፍለዋል። ለሰላም፣ ለአንድነት፣ ለብልጽግና፣ ለዲሞክራሲያዊ ሂደት አጠቃላይ አገሪቱ ላይ ሰላም እንዲመጣ፣ እኩልነት እንዲመጣ፣ ነጻነት እንዲመጣ መከፈል ያለበትን መስዋዕትነት ከፍለው አሳይተዋል። ኢትዮጵያውያን ሙስሊሞች በዚህ 7 አመት ውስጥ ተገርፈዋል፣ ተደብድበዋል፣ ታስረዋል፣ ብሎም ደግሞ ሞተውለታል ማለት ነው። ዛሬ አልሐምዱሊላህ ለአላህ ምስጋና ይገባው ያ አስፈሪና የጨለማ ዘመን የነበረው ዘመን አልፎ አሁን ዲሞክራሲ ወደሚባለው ወይም ደግሞ የህዝቦች እኩልነት ወደሚከበርበት ፍትህ ይሰፍንበታል የተባለውን አዲስ ዘው ኢህአደግ የወለዳቸው የሆኑ አዲስ ራዕይ ይዘው መጥተው ህዝቡ ከዳር እስከ ዳር ተነስተው ደግፏቸዋል። የሙስሊሙ ጉዳይ ግን አሁንም እንደተዘነጋ ነው ያለው። ኢትዮጵያውያን ሙስሊሞች ሲነሱ ሶስት ጥያቄዎችን ነው ይዘው የተነሱት። አንደኛ መجلس ሁሉን አቀፍ በሆነ መልኩ ኢትዮጵያውያን ሙስሊሞች መርጠው ያስቀመጡት እንዲሆን ወይም ደግሞ የኢትዮጵያን ሙስሊሞች የሚወክል مجلس እንዲሆን ጥያቄያቸውን አንስተዋል። ሁለተኛው ደግሞ የአወሊያ ትምህርት ቤት በቦርድ እንዲተዳደር ጥያቄ አንስተዋል። ሶስተኛ አህባሽ የሚባል አንጃ ለኢትዮጵያውያን ሙስሊሞች ብቻ አይሆን ለሀገር የሚጠቅም ስላልሆነ
በግድ የተጫነብንን ይሄን አስተሳሰብ አስወጡልን ከመجلسአችን አስወጡልን የሚል ጥያቄ አንስተው ያው እንደምታቁት ብዙ ግፍና መከራዎች አልፈው ተስተናግደዋል። እንግዲህ ዶክተር ጠቅላይ ሚኒስትር አብይ ጠቅላይ ሚኒስትር ዶክተር አብይ ከመጡ በኋላ ደግሞ ይሄንን ተቋም በመለወጡ ሂደት ላይ ሙስሊሞች ለከፈሉት መስዋዕትነት ይገባቸዋልና ተቋማቸውን በሚፈልጉት መልኩ እንዲያዘጋጁ እንዲያደራጁ እንዲያቋቁሙ ጥያቄዎቻቸው እንዲመለስ 9 ኮሚቴዎችን መርጠው የተንቀሳቀሱ ነበር። ግን እስካሁን ለሙስሊሙ ማህበረሰብ ለጠየቀው ጥያቄ መሬት ላይ ጠብ ያለስ ነገር አልታየም። በዚህ ሙስሊሙ ህብረተሰብ በጣም ተከፍቷል ተበሳጭቷል። ብሎም ደግሞ አሁን ያው ወደ በፊቱ ትግል ለመመለስ ህዝብ እየተንቀሳቀሰ ነው ያለው። ይሄ ደግሞ ለሀገሪቱ አሁን ላለችበት ተጨባጭ የሚበጃ አይመስልም። ስለዚህ ለምንድነው የኢትዮጵያን ሙስሊሞች ጥያቄዎች እስካሁን ድረስ ሊመለሱ ያልቻሉት? ኡስታዝ አህመድ ዲን ጀበል جزاه الله خيرا ሰሞኑን ያው ዛውያ ቲቪ ላይ የተለያዩ ሐሳቦችንና እንቅፋት ናቸው ያላቸውን ለመዘርዘር ያው አንስቷል። ብዙዎቹን ምናልባት ያልጠቀሳቸው ነገሮች ይኖራሉ። በጥቂቱም ቢሆን ግን ያስቀመጣቸው ነገሮች በጣም ወሳኝ ነገሮች ናቸው። ስለዚህ ትልቁ ችግር ያለው እኛው ቤት ራሳችን ላይ ነው ማለት ነው። መجلس ለሁለት አስር ዓመታት ያክል የኢትዮጵያን ሙስሊም ሳይፈልግ ያስተዳድር ያለ ተቋም ነው። በተለይ ተቋሙ ሳይሆን መجلس ውስጥ ያሉ ሰዎች የኢትዮጵያን ሙስሊሞች ሳይመርጧቸው በግድ የተጫኑባቸው ማለት ነው። በሚያሳፍር ሁኔታ ኢትዮጵያ ውስጥ የተለያዩ ለውጦች መጥተው መተካካት እየተፈጠረ ጥፋት ያጠፉ ሰዎች ገንዘብ በልተዋል፣ ህዝብን ደብድበዋል፣ አፈናቅለዋል፣ ገለዋል የተባሉ ሰዎች ወደ እስር ቤት እየተወረወሩ ባሉበት በአሁኑ ወቅት የኛው መجلس ግን የህዝብን ገንዘብ ዘርፎ ብዙ ነገሮችን አበላሽቶ እንደውም ለተፈጠሩ ችግሮች በሙሉ ኢትዮጵያውያን ሙስሊሞች የዛሬ 7 ዓመት ትግል ከጀመሩበት ጀምሮ እስካሁን ሰዓት ድረስ ለተለያዩ የመንግስት አካላቶች ስም በማጠልሸት አክራሪዎች፣ ወሃቢያዎች እያለ ስም በመስጠት ተሰሯቸው፣ ግደሏቸው፣ የፈለጋችሁትን አርጉ እያለ ስም ዝርዝር እየሰጠ ሲያስገርፍ ሲያስገድል የነበረ መجلس አሁንም ታቅፎ አብሮ እንዲሄድ ውይይት ያደረገ ያለበት ሁኔታ ነው። ይሄ በጣም የሚያሳፍር ሁኔታ ነው። ባንጻሩ ደግሞ የሚያሳየው ምንድነው? ምንም ቢሆን ምን እነዚህ የተገረፉ የተደበደቡ ወንድሞቻችን የፈለገ ነገር ቢሆን እነዚህም የኛው አካል ናቸውና ልናልፈው የምንችለው በይቅርታ እንጂ በበቀል አይደለም በሚል አውፍ ብለው ከነሱ ጎን አብረው እየተወያዩ ይዘዋቸው መጥተዋል እስካሁን ድረስ። ግን ነገሩ ለሐያ ማራይ ጥማት ሆነ። አይ ስልጣናችንን የፈለገ ቢሆን አንለቅም አሉ። አረባካችሁ የሾማችሁ ህወሓት እንኳን ለቆ ሄዷል። የሾማችሁ ኢህአደግ የደህንነቱ ክፍል አብቅቷል። አሁን ሪፎርም ነው የሚያስፈልገው፣ ለውጥ ነው የሚያስፈልገው፣ ተለወጡ ቢባሉ እምቢ አሉ። እንደ ሙስሊምኛ ማድረግ የሚገባን ነገር ምንድነው? እነዚህ ሰዎች ላይ እኔ ሐቂቃ ያው በመجلس ዙሪያ ላይ ምናልባት የተለያዩ አጥራጥር ያሉ ጽሁፎች ጽፋለሁ እንጂ በላይቭ እንደዚህ ገብቼ ተናግሬ አላቅም። ግን ሁኔታዎች ያበሳጫሉ፣ በጣም ያናዳሉ። እነዚህ ሰዎች እኮ አሁን ተሸማቀው አፍረው መቀመጥ የነበረባቸው ሰዎች ናቸው። በላይ እንደገዳ ያሁን ወንበር ላይ ተቀምጠው እንደውም ለማሸማቀቅ አሁንም ለመከፋፈል ሙስሊሙን ህብረተሰብ አባት ቤት እንዳይኖረው ለማድረግ እየሰሩ ያሉ ሰዎች ናቸው። ይሄም ያሳየው ምንድነው? የኢትዮጵያ ሙስሊም ታጋሽ ሆኖ አቅፎ አዝሎ ከነስተታችሁ በቃ ያጠፋችሁ ጠፍቷል፣ ካሁን በኋላ ግን ሌላ ሰው የምንፈልገውን ሰው እንመርጣለን ብሎ ዝም ቢላቸው በላይ እንደገና ደግሞ አሁንም ሊያሸማቀቁት
አሁን መልሶ ወደ ነበረበት ሊከቱት ሊወስዱት ጥረት ያደረጉ ያሉ ሰዎች ናቸው። ኡስታዝ አህመድ ጀበል ሰሞኑን የተናገራቸው ነገሮች ሁላችሁም ዛውያ ላይ ገብታችሁ ማየት ትችላላችሁ። በስም ጠቅሷቸዋል። እንደው ዑመር ኮምቦልቻን ይመስል ሰውዬ በፊትም እንቅፋት የነበረ ሰውዬ ነው፣ አሁንም እንቅፋት እየሆነ ያለ ግለሰብ ይሄ ሰውዬ ነው። በርግጥ በሱ ዙሪያ ጋሻጃግሪ ያሉት የተለያዩ ሰዎች ሊደግፉት ይችላሉ። ይሄ ሰውዬ ግን እስካሁን ድረስ ለጠቅላይ ሚኒስተሩም እየበጠበጡ እየረበሹ እንቅፋት እየሆኑ ያሉ ሰዎች መካከል አንደኛው ይሄ ነው ተብሎ አቤት ታቀርቦ እስካሁን ድረስ ምንም አይነት እርምጃ አልተወሰደበትም። ይሄ ሰውዬ አሁንም ዝም ካል ነው በዚሁ ስራ ላይ ነው የሚቀጥለው። እኔ እንደው መሆን ያለበት ምንድነው እነዚህ ሰዎች ከዛሬው ሰዓት ጀምሮ መጠየቅ አለባቸው፣ ወደ ህግ መቅረብ አለባቸው። የኢትዮጵያ ሙስሊም ህግ ፊት ሊያቀርባቸው ይገባል። ካልሆነ አያርፉም። የያዙት ስልጣን ለዱንያ እንጂ ለአኺራ እንደማይሆናቸው ጠንቅቀው አላወቁም፣ አልተረዱትም ማለት ይችላሉ። ምክንያቱም እያጠፉ ነው ያሉት፣ እያበላሹ ነው ያሉት። በዚህ ባበላሹት ነገር ባጠፉት ነገር ህዝብን የመከፋፈል ጉዳይ ሙስሊሙን ህብረተሰብ አንድ እንዳይሆን የሚሰሩት ስራ ለስልጣናቸው ብለው ዛሬ ዱንያ ላይ ቢጠቀሙበትም አላህ ፊት ግን ነገ ጧት ያፍሩበታል። ግን በገንዘብ ታውረዋል፣ በስልጣን ታውረዋል እነዚህ ሰዎች። ስለዚህ በገንዘብ ታውረው በስልጣን ታውረው ያሉ ሰዎች ዝም መባል የለባቸው፣ አቅማቸውንም ማወቅ አለባቸው። ህዝብ እኮ ነው ኢህአደግን ፍርክስክሱን ያወጣው። ይሄ ሙስሊም ህብረተሰብ ደግሞ እነዚህን ሰዎች ወደ ቦታቸው መመለስ እንደሚችል ማወቅ መቻል አለባቸው። ይሄን ሙስሊሙ ህብረተሰብ ነው ሊያሳይ የሚገባው። አሚሮቻችን አሉ፣ ኮሚቴዎቻችን አሉ፣ እልባት መስጠት መቻል አለባቸው። ካልሆነ ያልታሰበ የህዝብ ንቅናቄ ይመጣና ሁሉንም ጠራርጎ ይወስዳል። በጣም አደገኛ ነው የሚሆነው። ኢትዮጵያውያን ሙስሊሞች በሰብር በታጋሽነት እስካሁን ድረስ መጥተዋል። ይሄ ያለው ጥሩ አየር የሚፈልጉትን መጅሊስ የማቋቋም የሚፈልጉትን ሰው የመምረጥ ያለው ጥሩ መንፈስ ያለው ጥሩ አየር ሊያመልጣቸው አይገባም። ኢትዮጵያውያን ሙስሊሞች ነገሮች በተራዘሙ ቁጥር እነዚህ ሰዎች የራሳቸውን ሰዎች በገንዘብ በተለያየ መጥፎ ወሬ ውሸት የሆኑ ወሬዎች በማመላለስ ከመንግስት ጋራ ከህዝብ ጋራ እየለያዩ ነው ያሉት፣ እየሰሩ ነው ያሉት እነዚህ ሰዎች። በቅርብ የተከሰተ ነገር ልንገራችሁ። ሀይቅ በቅርብ ጊዜ ፕሮግራም ነበረ፣ እዛ ፕሮግራም ላይ ተሳትፌያለሁ። ይህን ፕሮግራም ያዘጋጁ ወንድሞች የአንድነትና የሰላም ፕሮግራም ያዘጋጁ ወንድሞች የደሴ መስተዳድር ዞን ይጠራቸውና ረብሻ እንዳይፈጠር ሁከት እንዳይፈጠር በአንድ ላይ ሆናችሁ ይህን ፕሮግራም አዘጋጅታችሁ እንግዶቻችሁን ተቀብላችሁ ሰላምን የምንፈልግ ሰዎች ነን፣ አንድነትን የምንፈልግ ሰዎች ስለሆን የሰላምና የአንድነት ፕሮግራም እስከሆነ ድረስ አንድ ላይ አካሂዱ ብሎ ስብሰባ ይጠራቸዋል። ሱብሃንአላህ፣ በጣም የሚያሳፍር ነገር ነው። ሰዎቹ እዛ ቦታ ላይ ቀርበው የተናገሩት ነገር ምን አሉ መሰላችሁ? እኛ እነዚህ ልጆች ጋራ እነዚህ ሰዎች ጋራ አንድ አይደለንም አሉ። አንድ አይነት እምነትም የለንም አሉ። ምን ማለት ነው ኢኽዋን? እነዚህ ወሃብያዎች ናቸው፣ ካፊሮች ናቸው። ያረዱትን አንበላም፣ ሴቶቻቸውን አናገባም፣ ወንዶቻቸውንም ከሴቶቻቸው ጋር አናጋባም። ምክንያቱም ኒካሃቸው ባጢል ነው። ይሄን የሚናገሩት የዞኑ መስተዳድር ፊት ቀርበው ነው፣ ኮማንደሮች ምናምን ባሉበት ማለት ነው። ከመካከላቸው አንደኛው ሽማግሌ ኩታ የደረቡ ሰው የተነስተው እስኪ ተመልከቱ፣ ይሄን ኩታ እናቴ ደረስነት በላከችኝ ጊዜ ጀምሮ እስካሁን ድረስ እንደለበስኩት ነው። እኔ አሁን አሳስረሃል አስገርፈሃል ይሉኛል። እኔ እንደምታዩኝ ደረሳ ነኝ፣ ትልቅ ሰው ነኝ፣ ጋቢን እንኳ ያልቀየርኩ ሰው ነኝ። ግን ምን ብዬ ነው እነዚህን ሰዎች የማሳስረው የማስገርፈው? ግን እንዲህ እያሉ ግን ያሙኛል አለው። ከመሀል ኮማንደሩ ተነስቶ እንዴ ዝም በሉ እንጂ ትልቅ ሰው አይደለሁም?
ስም ዝርዝር ጽፋችሁ ሰጣችሁን አይደለም እንዴ መስጂድ የገባን የሃይቅን ወጣቶች ያሰር ነው ብሎ አሳፈራቸው ሰውየው ራሱ ተመን ትልቅ ተብለው ትንሽ የሆኑ ሰዎች ማለት የት ቦታ ላይ ምን መናገር እንዳለባቸው እንኳን የማያውቁ ትልቅ ሰውነን በሚል ሽፋን መንግስት እነሱን ብቻ ሰምቶ ሌላው አክራሪ ነው ወሃብያ ነው ጽንፈኛ ነው በሚል እንዲያስረላቸው እንዲገርፍላቸው የሚፈልጉ ማለት ነው። የዛ አካባቢ ደግሞ በጣም ከባድ ነበር። የትግሉ ሰሞን የዛሬ 7 አመት 6 አመት አካባቢ መንግስት ለምንድን ነው ዝም የሚላቸው እነዚህን ሰዎች? እነዚህ እኮ አክራሪ ጽንፈኛ ወሃብያዎች ናቸው። ለምን በፈላ ዘይት አይቀቅልልንም ብለው የተናገሩ ሰዎች ናቸው። አቅፈን ይሄድን ያለነው ሰዎች እንዲህ አይነትና እስካሁን ድረስ ያን አስተሳሰብ ይዘው ያልተለወጡ ማለት ነውራቸውን ሸፍነላቸው። ይሄው እንግዲህ የኢትዮጵያ ሙስሊም ህብረተሰብ ነውራቸውን ሸፍኖ እስካሁን ድረስ ይዟቸው እየመጣ ይሄደን ያለው ይሄን ይበቃ ይገባል። እነዚህ ሰዎች ራሳቸውን መለወጥ ካልቻሉ ራሳቸውን ማስተካከል ካልቻሉ ከሙስሊሙ ህብረተሰብ ጋር እጅና ጓንት ሆነው ለዚህ ተቋማዊ ለውጥ መስራት ካልቻሉ አንድ ነገር መባል አለባቸው። ትግስት እኮ የሚያበቃበት ጊዜ አለው። ትግስት የሆነ ቦታ ላይ ይቆማል። ሁሌ ሰውየው እንደታገሰ አይኖር። لا يلدغ المؤمن في الجحر مرتين في حجر مرتين في الجحر مرتين عند مسلم عند غدغوار لا يهلت غزي من ندف يلبت اساسروال اسغرفوال اسجدلوال الذي سوت بزي ونجلاچو متطيق አለባቸው። የመንግስታ አካላቶች እኮ ቢጠየቁ እኛ ምን አደረገናል? እኛ እኮ ምንም ያደረግነው ነገር የለንም። የእናንተ ሰዎች ራሳቸው ናቸው መጥተው አክራሪዎች ጽንፈኛዎች አሸባሪዎች ብለው ስም ዝርዝር እየሰጡን እነሱ ናቸው ነው የሚሉት። በርግጠኝነት ይሄን ነው እየተናገሩ ያሉት። እነዚህ ሰዎች ግን መላሳቸው ከዛ ከበፊቱ ሁኔታ ላይ አልታረመም። እስካሁን ድረስ አልታረመም። አንድ አይደለንም ያረዳችሁትን አንበላም እያሉ ነው ያሉት። ችግር የለውም ያረድነውን አለመብላት ይሄ ሌላ ጉዳይ ነው። ግን ይሄንን ፖለቲካ የሙስሊሙን ህብረተሰብ ተቋም መጅሊስን ለመቆጣጠር ምክንያት አድርገው መቀጠል የለባቸው። የዚህ ተቋም ባለቤት እነሱ ሳይሆኑ ይሄ ደህንነቶችና ባለ ስልጣኖች አምጥተው ያስቀምጧቸው ሰዎች ሳይሆኑ ባለቤቱ ሙስሊሙ ህብረተሰብ ነው። ስለዚህ ይሄ ሙስሊም ህብረተሰብ የራሱን ሰዎች መርጦ ማስቀመጥ መቻል አለበት። አንዳንዶቹ ተቋሙ እንዲስተካከል እንፈልጋለን ተቋሙ ለውጥ እንዲያመጣ እንፈልጋለን ግን በመርጫ መሆን የለበትም ይላሉ። በመርጫ ከሆነ ወሃብያው ነው ሊቆጣጠረው የሚችለው። እንዴ ምን ማለት ነው? ይሄኮ ሊበላት ያሰባትን አሞራ ጅግራናት ይሏታል አሉ። መጅሊሱን መቆጣጠር እንደማይችሉ አቅም ሲያንሳቸው ወሃብያ ነው ሊቆጣጠረው የሚችለው። ይሄኮ ትክክለኛ ሙግት አይደለም። መስራት ካለባቸው ሙስሊሙ ህብረተሰብ ላይ ሰርተው ለተቋሙ ይበጃል ይጠቅማል የሚሉትን ሰው ለማምጣት ጥረት ማድረግ ነው እንጂ ያለባቸው ገና በማስፈራራት ወሃብያ ይቆጣጠረዋል የሚል መስፈራርቶ በማምጣት ተቋም አልባ ሊያደርጉን አይገባም። እነዚህም ሰዎች ልብ ሊገዙ ይገባቸዋል ሊገሰጹ ይገባቸዋል። ደግሞ በጣም የሚያሳዝነው ይሄን ስራ የሚሰሩት አሁን ካለው መጅሊስ ጋር አብረው ነው የሚሰሩት። እንዴ በፊትም ቁርኝት ነበራቸው አሁንም ያ ነገር አብረው ቀጥሏል ማለት ነው? ጋብቻው ፍች አልተፈጸመለትም ማለት ነው? ስለዚህ ሙስሊሙ ህብረተሰብ እነዚህን ነገሮች በማየት ተቋማዊ ለውጡ ባስቸኳይ እንዲፈጸም ወይም ደግሞ እንዲሆን ካሉት ወንድሞቻችን ጋራ አብሮ ከጎናቸው ቆሞ ሊሰራ ይገባል። ኢንሻአላህ አላህ Subhanahu Wa Ta'ala
በቅርብ ጊዜ ያደርጋል። የኛም ወንድሞች ቢሆን ካሁን በኋላ መለሳለሱ ወይም ደግሞ ከነዚህ ሰዎች ጋራ ሙማጠላ ማድረጉ ተገቢ አይመስለኝም። ምክንያቱም ጊዜዎች ይያለፉን ያሉት ይሄ ጊዜ ይሄ ወርቃማ የሆነ ጊዜ ሊያልፈን አይገባ። ቶሎ ብለን ቤታችንን አስተካክለን ሀገራዊ ለውጡ ላይ መሳተፍ ነው ያለብን። በመجلس ታጥረን መجلس ዛሬ ነገ ይስተካከላል በሚል ሌላ ነገር ስለ ሀገር እንዳናስብ ሀገራዊ ለውጡ ላይ ያለን ተሳትፎ በምን አይነት መልኩ መሆን አለበት ብለን እንዳንሰራ እንቅፋት ይሆኑብን ነው ያሉት እነዚህ ሰዎች። ስለዚህ ጊዜ ሊሰጣቸው አይገባም። መደረግ ያለበት እንደውም የመጀመሪያው መደረግ ያለበት እነዚህ ሰዎች ለፍርድ ይቀርቡ ነው። በቃ ከነዚህ ሰዎች ጋር ሆኖኮ ተቋማዊ ለውጥ ማምጣት አይቻልም። ወንጀለኞች ናቸው እነዚህ፣ ጥፋት አጥፍተዋል። በሙስሊሙ ህብረተሰብ ላይ ትልቅ ስህተት ሰርተዋል። ስለዚህ በሰሩት ስህተት መጠየቅ አለባቸው። ይሄንን በማድረግ ነው ተቋማዊ ለውጡን ማፋጠን የምንችለው። ካልሆነ ግን በጣም አስቸጋሪ ሁኔታዎች ናቸው ሊፈጠሩ የሚችሉት። ገጠር ድረስ እየወረዱ ምንም የማያውቁትን ዑለማዎቻችንን የማህበራዊ ድህረ ገጽ የማይከታተሉ ያለውን ነባራዊ ሁኔታ በደንብ ክትትል የማያደርጉ ዑለማዎችን ወሃቢያ ሊወራችሁ ነው የሚል ማስፈራሪያ በመስጠት እንዲጨነቁ እነሱንም እንዲጨነቁ አድርገው እንደገና ደግሞ ለውጡንም ለመቀልበስ የሚጥሩ ወንድሞችም ማከላችን ላይ አሉ። እነዚህም ተውል ይባሉ ይገባቸዋል። ይሄ ሙስሊም ህብረተሰብ ሲገረፍ የተነበሩ፣ ይሄ ሙስሊም ህብረተሰብ ሲታሰር የተነበሩ፣ ሲገደል የተነበሩ ሁሉም የሚያውቀው እኮ የጠራራ ፀሐይ ሐቅ እኮ ነው። እነዚህ ሰዎች ሙስሊሙ ህብረተሰብ ሲታሰር ሲገረፍ ሲገደል አይዞህ ባዮች ነበሩ። ዛሬ እኩል መጥተው ተቋማዊ ለውጡ ላይ አብረን እንጋራለን አሉ። መርሐባ ችግር የለም ወንድሞቻችን ናችሁ። ጥፋት አጥፍታችኋል፣ በጥፋታችሁ አውፍ ብለናችኋል። ተቋሙ የሁላችንም ስለሆነ የጋራ ተቋም ሁላችንም በኩል ሁላችንንም በኩል አይን የሚያይ ለሁሉም ሙስሊም ህብረተሰብ ጥላ የሚሆን مجلس መመስረት አለብንና ኑ ችግር የለም አብረን ተወያይተን መስረት ተባሉ። አሁን እንደገና ደግሞ በጎን ሌላ ሸፍጥ ይዘው መጥተዋል። ይሄ ሊበቃ ይገባል ያ ኢኽዋን። ስለዚህ የኢትዮጵያ ሙስሊም ጊዜው አሁን ነው፣ ማለፍ የለበትም። ተቋሙን ጥሩና አቃፊ የሆነ ተቋም ለመመስረት የህዝብ ምርጫ ያስፈልጋል። ያ የህዝብ ምርጫ ደግሞ ባስቸኳይ ሊሆን ይገባል። አንዳንዶቹ ያው በህዝብ ምርጫ ሳይሆን መሆን ያለበት ትልልቅ ዑለማዎች ወይም ደግሞ አዋቂ የሚባሉ ምሁራኖች ተሰባስበው ለመجلسው የሚመጡ ሰዎች ዝም ብለው ያስቀምጡ ይላሉ። ደም ምርጫ አለ ምንድን ነው የሚፈሩት? ምርጫ አለ ምን ይፈሩታል? እንኳን አይደለምና مجلس ላይ የሚቀመጥ መሪ ኢማሞችም እኮ ተመርጠው ነው መሆን ያለበት። የትኛው ነው ለመስጂድ ኢማምነት ብቁ የሚሆነው? መስፈርቶች አሉ። እነዛ መስፈርቶች ተቀምጠው በእነዛ መስፈርቶች መሰረት መስፈርቱን የሚያሟላ ነው ኢማምነት እንኳን የሚቀመጠው። ዛሬ ኮ እነሱ ሙአዚን አርገው ኢማም አርገው የሚሾሙአቸው ሰዎች ኮ በጣም የሚገራርሙ ሰዎች ናቸው። አንድ ሰው ኢማም ሆኖ ሲሾም ጠቅላላ ለሙስሊሙ ህብረተሰብ የሚያስብ የሚጨነቅ መሆን መቻል አለበት። የሚያስቀምጧቸው ሰዎች ግን የመጀመሪያ ኹጥባቸው ወሃቢያ ብለው ነው የሚጀምሩት። አሰግደው ሲጨርሱ ወሃቢያ ይላሉ፣ አክራሪ ጽንፈኛ ምናምን ይላሉ። አንዳንዶቹ እንደውማ ብልግና ስድብ ሁሉ ይሳደባሉ። ወነዑዙ ቢላህ። ኢማም ሲሆን አቃፊ ነው መሆን ያለበት። ሁሉንም አስማምቶ አግባብቶ ሊሄድ የሚችል ሰው ነው መሆን ያለበት። ከኢማምነት የዘለለ ሚና ደግሞ ሊኖረው ይገባል። ማለት አሰግዶ ብቻ መውጣት አይደለም፣ ሙስሊሙን ህብረተሰብ የማንቃት
ሙስሊሙ ህብረተሰብ ያሉት ልዩነት ለመፍታት ማቀፍ ከሊንዲነ ከማለት ይልቅ ማቀፍና ማገባባት ማስማማት ነው። ሙስሊሙ ህብረተሰብ እኮ ትልቁ የኢማምነት ሚናም ይሄ ነው። አለበለዚያ የተቀመጠለትን ደሞዝ ብቻ ለመብላት ገብቶ ማሰገድ ብቻ ከሆነ ዋጋ የለውም። አንድ ሀገር ላይ ይላሉ አንዱ ሙአዚንነት ተቀጠረ አሉ። ሙአዚንነት ተቀጥሮ እየሰራ አንድ ቀን አዛን አደረገና ሶላት ሳይሰግድ ወጥቶ መንገድ ላይ ሲሄድ አንዱ አገኘው። እንዴ ሶላት እኮ ኢቃም እንዴት ነው? አዛን አድርገህ ኢቃም ብለህ ሳትሰግድ ዝም ብለህ ትሄዳለህ? ሰላይ የኔ ኃላፊነት አዛን ማድረግ ብቻ ነው አለ ይባላል። ምክንያቱም የሚከፈለው ለአዛን ብቻ ነው። በቃ አዛን እላለሁ ደሞዝ ይከፈለኛል፣ በቃ አለቀ። ከዚህ በኋላ አይመለከተኝም ማለት ነው። እንደዚህ አይነት ሰዎች አያስፈልጉንም። አንዳንድ ቦታ ላይ የሚያስቀምጧቸው ሙአዚኖች በጣም በሚገርም ሁኔታ አንድ መስጊድ ላይ ገብቼ ኹጥባ ኢማሙ ኹጥባ ያደረገ ሙአዚኑ ተቀምጧልና ከጀርባ ነበርኩኝ እኔ አጋጣሚ። ኢማሙ የመጀመሪያውን ኹጥባ ጨርሶ ሲቀመጥ አዛን ሊያደርግ ተነሳ ሙአዚኑ። ሰዎች ተባብረው ቁጭ አረጉት። አንተ ገና እኮ ነው ሁለተኛው ኹጥባ ገና አላለም ማለት በመሃል የሚተኛ ማለት ነው። ብቻ ብዙ ነገሮች አሉ ያየናቸው የሰማናቸው። ይሄ 7 አመት 8 አመት ላይ በጣም ብዙ ነገሮች አሉ። የሚያሳፍሩ ነገር ነው የሚያሳፍር ነገር ነው የተሰራው። ስለዚህ ኢንሻአላህ ايها الاحباء የትም ቦታ ላይ እንሁን የትም ወንድሞቻችንን የማገዝ የማጠናከር ስራ መስራት መቻል አለብን። በሐሳብ በመናገራቸው ንግግሮች በመንጽፋቸው ጽሁፎች ሁሉ የ17ቱን መፍትሄ አፈላላጊ ኮሚቴ 9ኙ አሁንም በጠቅላይ ሚኒስትር ዶክተር አብይ የተመረጡት 9ኙ ኮሚቴዎችም ቢሆኑ ይሄን ተቋማዊ ለውጥ ጠንካራ የሆነ አቃፊ የሆነ ተቋም የመጅሊስ ተቋም እንዲያመጡልን ከጎናቸው ልንሆን ይገባል። ግን እነሱም ቢሆን ጊዜ መስጠት የለባቸውም። ኢነፍ ኢዝ ኢነፍ ይላሉ። በቃ አሁን እዚህ ላይ መቆም አለበት። ይሄ ለሳምንት ማሸጋገር ላንዶር ማሸጋገር ሙማጣላ ምናምን የሚባለው መጥሉል ገኒይ ምን ይላል? መጥሉል ገኒይ ይሄ የሀብታም ማዘግየት ዙልሙን ይላሉ፣ በደል ነው ይላሉ። እነዚህ ሰዎች መጅሊስ ላይ ተቀምጠዋል። መጅሊስ ላይ የተቀመጡ ሰዎች ምንም ለማስመረጥ ወይም ደግሞ እነሱን ለመተካት የሚያግዳቸው ምንም ነገር የለም። ግን እነሱ አንዳንድ ጊዜ የሆነ ቤት ምርቃት አለብን ይላሉ፣ የሆነ ደግሞ ሰዎች አልተሟሉልንም ይላሉ። ሲፈልጉ ስብሰባ ይቀራሉ፣ ሲፈልጉ ይተውታል። ይሄ ማለት ስልጣናቸውን ለመጠበቅ ጊዜ እየገዙ ነው ያሉት። ጊዜ መግዛት ብቻ አይደለም፣ በህዝብ መሃል እየገቡ ህዝብን እየከፋፈሉ ነው ያሉት። ጊዜ ሊሰጣቸው አይገባም። ስለዚህ ኢንሻአላህ እኛ ምን ጊዜም ቢሆን ሁላችንም አሰባሳቢ ተባባሪ ደጋፊ ሆነን ጥሩ የሆነ መጅሊስ ሁሉንም የሚያቅፍ አንዱን ካንዱ የማያስበልጥ የማያገል መጅሊስ እንዲኖረን ሁላችንም መስራት አለብን፣ ዱዓም ማድረግ አለብን። እኛ ብዙ ጊዜ የዘነጋነው ነገር ዱዓ ነው። አላህ ሱብሃነሁ ወተዓላ የመጠመመውን ወደ ቀና ጎዳና የሚወስደው የተበላሸውን የሚያስተካክለው እሱ ጀሊሉ ነውና ለነዚህም ሰዎች ዱዓ እናድርግላቸው። ጥሩ የሆነ አቃፊም የሆነ መጅሊስ አላህ እንዲሰጠን ዱዓ እናድርግ። ወንድሞቻችንም የታገሉ ያሉ ከነዚህ አውሬዎች ጋራ ከሃዲዎች ጋራ ከነዚህ ዚመም የሌላቸው ሰዎች ጋራ ሌት ከቀን እየታገሉ ያሉ ወንድሞቻችንንም ከመጥፎ ነገር አላህ እንዲጠብቅልን ዱዓ ማድረግ መቻል አለብን። ያነ ነብይ ሰለላሁ ዐለይሂ ወሰለም ይቆል الدعاء هو العبادة عبادة ብሎ ማለት ዱዓ ነው ይላል። ወደ አላህ Subhanahu Wa Ta'ala መሸሽ ወደ አላህ መመለስ ዱዓ ማድረግ
ይሄ ብልሽትሽት ውጥንቅጡ የወጣውን ነገር በሙሉ አላህ ስብሓነሁ ወተዓላ እንዲያስተካክልልን ማለት ነው። ስለዚህ እነዚህ ሰዎች አላህ ስብሓነሁ ወተዓላ ያስተካክላቸው ብለን ዱዓ እናደርግላቸው፣ ካልሆነ ደግሞ በማንሻው በማስወገጃው አላህ ያስወግድልን። እናቶቻችንን ለራስህ ያርግልህ ይላሉ። አንዳንዱ ኮልኩሎ መጥፎ እርምጃ እንዲወስድ ያደርገውና ሰው የሆነ ወንጀለኛ ያስደርጋል። እያሰቡ ያሉት ይሄንን ነው፣ አይሳካላቸውም እንጂ። ስለዚህ እነሱ መጥፎ ነገር የሚፈልጉ ከሆነ ለራሳቸው አላህ ያርግላቸው፣ አላህ ለራሳቸው ያርግላቸው። ወንድሞቻችንን አላህ ይጠብቅልን፣ ሙስሊሙን ህብረተሰብ አላህ ይጠብቅልን፣ ሀገራችንንም አላህ ይጠብቅልን። ምናልባት እነዚህ ሰዎች የሚሰሩት ተንኮል ሙስሊሙን ህብረተሰብ ብቻ ሳይሆን ሀገርን የሚያፈርስ ተንኮል ነውና መንግስትም ቢሆን ይሄን ጉዳይ ቶሎ ልባት ሊሰጥ ይገባዋል። ጉልበት የሌላቸውን ሰዎች ጉልበት እንዲያገኙ ማድረግ የለበትም መንግስትም ቢሆን፣ አቅም የላቸውም። ይሄ ሙስሊም ህብረተሰብ ከተነሳ እንኳን አይደለም እና እነዚህ ጥርቅም የሆኑ ማንም ያልመረጣቸው ከየት እንደመጡ የማይታወቁ ሰዎች መንግስትንም ራሱ ሙስሊሙ ህብረተሰብ አንቀጥቅጧል። ይኸው ፈረካ አክሷል። ለዚህ ያበቃው እኮ ይሄ ሙስሊም ህብረተሰብ ነው፣ በሰላማዊ መንገድ ማለት ነው። ስለዚህ መንግስት አሁን ጊዜ በመስጠት እነዚህን ሰዎች ጉልበት እንዲያገኙ አድርጎ ከሌላው ሙስሊም ህብረተሰብ ጋር እኩል እንዲሆኑ ማድረግ የለበትም። እነዚህ እኮ አፍረው ተሸፋፍነው ቤታቸው መቀመጥ ያለባቸው ሰዎች ናቸው። ወይም ደግሞ መቀመጫቸው እስር ቤት ነበር እስካሁን፣ ወይ እስር ቤት ወይ ቤታቸው ላይ ነው መቀመጥ የነበረባቸው። ጉልበት እንዲያገኙ አድርጎ እኩል ከወንድሞቻችን ጋር ወይም ከሙስሊሙ ህብረተሰብ ጋር እኩል የሚወያዩበት ምንም ምክንያት የላቸው። ለቀው ነው መውጣት ያለባቸው። እነዚህ ሰዎች ከመጅሊስ ተጠራርገው ለቀው ይወጣሉ። ባላደራ መጅሊስ ባላደራ የሆኑ መጅሊስን የሚረከቡ ሰዎች ይቋቋሙና ከዛ በኋላ ነው ይሄን መጅሊስ እንዴት አድርገን ጥሩ መጅሊስ ጥሩ ሰዎች አስቀምጠን ሙስሊሙ ህብረተሰብ ሊመሩ የሚችሉ ሰዎች እንዴት አድርገን እናምጣ ተብሎ መመከር የነበረበት። ለልአሰፍ الشديد በጣም በሚያሳፍር ሁኔታ ግን መንግስት መጀመሪያ ላይ የወሰደው እርምጃ ስህተት ነው። መሆን የነበረበት እነዚህ ሰዎች ይነሳሉ፣ መጅሊሱን ባላደራ ይረከባል፣ ከዛ በኋላ ሙስሊሙ ህብረተሰብ ውይይት ይጀምራል፣ የራሱን ምርጫ ያስመርጣል። ሙስሊሙ ህብረተሰብ የመረጣቸው ሰዎች ቦታቸውን ይይዛሉ። እነዚህ ሰዎች የሙስሊሙን ሐቅ በልተው ከሆነ ይጠየቃሉ፣ ያጠፉት ነገር ካላቸው ይከሰሳሉ። እስር ቤት ከሆነ የሚያስገባቸው ወደ እስር ቤት፣ ምክንያቱም የወንጀለኛ መቅጫ እስር ቤት። አይ ሙስሊሙ ህብረተሰብ አንፈልጋቸውም አውፍ ብለናል፣ ግን በቤታችን ሁለተኛ እንዳይደርሱ ካለ ደግሞ የሙስሊሙ ህብረተሰብ ውሳኔ ነበር መሆን የነበረበት። ምናልባት አሁንም የተፍጨረጨሩ እየታገሉ ያሉት ያ ነገር እንዳይመጣ ሊሆን ይችላል፣ ግን አይቀርም። አላህ ስብሓነሁ ወተዓላ በደለኞችን ዩምሂል ወላ ይህሚል፣ ጊዜ ይሰጣቸዋል እንጂ አይተዋቸውም። ዙልሙ በደሉ እየሞላ ሲመጣ ያኔ ኢዛ አኸዘሁም ለም ዩፍሊቱህ፣ አያያዙ ብርቱ ነው። አላህ ሱብሓነሁ ወተዓላ የያዛቸው ቀን ማምለጫ የላቸው። በሁለት ቢላዋ የሚበሉ ሰዎችም እዚህ ላይ ቆም ብለው ሊያስቡ ይገባቸዋል። ሙስሊሙ ህብረተሰብ የሚፈልገው ነገር ምንድን ነው? ምንም እኮ በጣም ቀላልና ሲምፕል የሆነ ጥያቄ እኮ ነው እየጠየቀ ያለው። በቃ መጅሊሱን በህዝብ የተመረጡ ሰዎች ይምሩት ነው እያለ ያለው። ይሄ ምንድን ነው ነውሩ? ለዚህ ሙስሊም ለዚህ ሚስኪን ሙስሊም ህብረተሰብ እኮ መብት ሊኖረው ይገባል። ይሄ እኮ አቅል ሕቁቅ፣ ይሄ እኮ ነው በጣም ትንሿና ጥቂት የምትባለው አናሳ የምትባለው እኮ ይሄ መብቱ እኮ ነው፣ የሙስሊሙ ህብረተሰብ መብት ነው። ይሄን መብት ለምን ይነፍጉታል? ከዚህ ሙስሊም ህብረተሰብ አካል አይደለም እንደ ወጣን የሚሉት? ለምንድን ነው ይሄን የሚያደርጉት? ሰላተቱን ዩምተሐኑ ቢሃ ዕቁሉ ሪጃል ይላሉ። ሶስት ነገሮች የአንድ ሰው አእምሮ የሚፈተንባቸው ናቸው ይላሉ። ከነዛ ውስጥ አንደኛው ስልጣን ነው አሉ፣ ሁለተኛው ገንዘብ ነው አሉ፣ ሶስተኛው ሴት ነው አሉ። እነዚህ ሰዎች በስልጣንም በገንዘብም እየተፈተኑ ያሉ ሰዎች ናቸው።
ስለዚህ ሌላ ሐዲስ የሚመለከተናል ማለት ነው። انصر اخاك ظالما او مظلوما የሚል ሐዲስ አለ። ወንድምህ በዳይም ሆኖ ያለ ተበዳይም ሆኖ ካገኘው እርዳው ይላል። سال الصحابة رضي الله عنهم وارضاهم النبي عليه الصلاة والسلام انطيقوا من بلوا እሺ በዳይ ሆነው እንኳ ተበዳይን እንኳ መርዳታው ተገቢ ነው አሉ። በዳይ ግን በዳይ የሆነ ሰው የሚበደልን ሰው እንዴት ነው ልንረዳው የምንችለው አሉ። አሃ ስህተት ከሆነ ያ ስህተቱን እንዲያቆም ማድረግ በራሱ መርዳት ነው አሉ። እነዚህን ሰዎች ስናስቆማቸው እኮ እየረዳናቸው ነው። በቃ ይበቃችኋል ከዛሬ በኋላ። ድሮም ቢሆን ሙስሊሙ ህብረተሰብ መርጦ አይደለም እዚህ ያስቀመጣችሁ። ብዙ ጥፋቶችን አይቷል አውፍ ብሏችኋል። ካሁን በኋላ ሌላ ጥፋት እንድትደግሙ ስለማይፈልግ ሙስሊሙ ህብረተሰብ ብሎ እነዚህን ሰዎች ማንሳት ከቦታቸው በራሱ ምንድነው እነሱን መርዳት ነው። ምክንያቱም ከበደል ላይ በደል በገንዘብ ይጨማለቃሉ፣ በስልጣን ይጨማለቃሉ፣ ሙስሊሙ ህብረተሰብ ይከፋፍላሉ። ይሄ ሁሉ ወንጀል ነው ተጠራቅሞ የው መልቀያማ ይጎዳቸዋል። ስለዚህ ከዚህ ነገር እነሱን ማቀብና ማገድ በራሱ ምንድነው እነሱን መርዳት ነው ብዬ ነው የማስበው። ስለዚህ ያለምንም መታከት ያለምንም መሰልቸት ይሄ ተቋም ያማረ የበለጸገ ተቋም ጥሩ የሆነ መሪ ሊሆኑ የሚችሉትን ሰዎች በቦታው ላይ እስከሚያስቀምጥ ድረስ ሁላችንም በእያለንበት ኃላፊነት ወስደን መታገል መቻል አለብን ነው የምለው። هذا وصلى الله وسلم وبارك على نبينا محمد وعلى اله وصحبه اجمعين والسلام عليكم ورحمه الله تعالى وبركاته. ተስከዚያ ፍንክችም ማለለም የመጣው ቢመጣ ከበጎ አላማዬ